ዛሬ የምናየው ተክል ደግሞ ከ በላይ ለሚሆኑ በሽታዎች አስደናቂ ፈውስ መስጠት የሚችል አስገራሚ ተክል ነው ስሙ የአህያ ጆሮ በመባል ይጠራል ይህ ህጽ በባህላዊ ህክምና የተለያዩ ሀገራት ይጠቀሙበታል በተለይ በህንድ ሀገር በሰፊው ጥቅም ላይ ይውላል በሀገራችንም ለቀደም ጠቢባን አባቶቻችን ክብርና ምስጋና ያደረሳችሁና በዚህ ህጽ ሰፊ ምርምር አድርገው የተለያዩ በሽታ አይነቶችን ሲፈውሱበት ኑረዋል። የዚህ እጽ ስያሜ በተለያዩ ቦታዎች የተለያየ ነው በብዛት የሚታወቅባቸው ስሞች የሚከተሉች ናቸው አድማጮች ስልሳ በሽታዎችን ማዳም ብቻ አይደለም አምስት ስሞች አሉት በነገራችን ላይ ራሱ አንደኛ ስሙ የህያጆሮ በመባል ይታወቃል ሌላኛው ቀጠጥና ነው ሌላኛው ስሙ ደግሞ እጽ እስራኤል ነው አራተኛ ስሙ ደግሞ እፀነቢያት ነው አምስተኛ ስሙ ደባ ቀደድ ተብሎ ይጠራል እንዲሁም በኦሮምኛ ጉራሃሬ ሲባል በእንግሊዝኛ ስያሜው ስንመለከት ዳውንኪሲር ፕላንት ብለው ይጠሩታል ከዚህ በመቀጠል የሚያድናቸውን በሽታዎች በዝርዝር እናሳያለን አንደኛ ጆሮውን ለዘጋ ወይም መስማርት ለተሳነው ሰው የመድኃኒቱ አጠቃቀም የጹን ፍሬ ለቅሞ በእርጥቡ ወቅቶ በንጹህ ቅቤ ጥሮ በብልቃት በማስቀመጥ መጠቀም ሲያስፈልግ ብልቃቷን የፈላ ውኋ ላይ እንደ በማስቀመጥ ከትንሽ ደቂቃ በኋላ በቅቤ የተነጠረ መድኃኒት ይቀልጣል ከዛ በኋላ ሶስት ሁለተኛ ጠብታ ጆሮ ውስጥ መጨመር ነው ሁለተኛ ለማንኛውም ቁስል ማድረቂያ ይሆናል አጠቃቀሙን በተመለከተ ቅጠሉን እና ስሩን በአንድነት ከትክቶ ወቅቶ አድርቆ ዱቄቱን በቁስሉ ላይ መነስነስ ነው ይህንን እስኪድን ድረስ እየደጋገሙ ማድረግ ይቻላል ሶስተኛ ለጨጓራ በሽታ አጠቃቀሙ ስሩንም ቅጠሉንም አምጥቶ በደንብ አጥቦ ከትከት በማድረግ ወቅቱ አድርቆ ዱቄቱን አንድ የሻይ ማንኪያ ከሁለት የሾርባ ማንኪያ የተፈጨ የተርባ ዱቄት ጋር በመቀላቀል በእለት ውሃ ልክ እንደ ሽሮ ብጥብጥ በመበጥበጥ ትንሽ ሾፈር አድርጎ በጥበጦ ከማንኛው ምግብ በፊት በጥቁር ጤፍ እንጀራ መብላት ነው ለአስር ተከታታይ ቀናት ከወሰዱት ፈጽሙ ይድናል በዚህ ጊዜ ለ አምስት ቀን ያክል ቡናና አልኮል መጠጣት ክልክል ነው አራተኛ ለአይን ህመም ደርሶ አይኑ ለሚቀላ ወይም አይናር የያዘ ለሚቸገር ሰው እንዲሁም ለትራኮማ በሽታ ወይም አይኑ ላይ እንደ ጭጋግ ለጣለበት ሰው እንዲሁም ዳፍንት በሽታ ባስቸገረ ጊዜ እንዲህ ቢጠቀሙት ይመረጣል ልጹንና ቅጠሉን በንጹህ ውሃ አጥቦ በጥንቃቄ ወቅቶ ቦፍራም የፋሻ ጨርቅ አጥሎ በታመሞ አይን ውስጥ ሁለት ሁለት ጠብታ መጠቀም ይቻላል አምስተኛ ሆድ ቁርጠት ወይም መጋኛ ላለበት ሰው አጠቃቀም ስሩን ብቻ ቆርጦ በንጹህ ውሃ አጥቦ ከምግብ በፊት ልክ እንደ ሸንኮራ ገዳ በመምጠትና ምጣጩን መጥፋት ነው ወዳውኑ የመዳን ምልክት ያሳያል አድማጮች ስለ አያ ለዛሬ አምስቱን ብቻ ነገራችኋለሁ ቀጣይ ላይ ሌላ አስር ነገራችኋለሁ ለዛሬ ይህን ይመስላል ሼር ሰብስክራይብ አድርጉ ኢትዮጵያዊነት ታላቅነት